سلام እንዴት ናችሁ? ዛሬ የምንማረው what is C++ የሚለውን ነው። C++ ምንድነው የሚለውን ነው የምናየው። እዚህ ጋር ልክ እንደምታዩት በሲ ነው የሚጀምረው። ለምን ሲ ተባለ? እዚህ ጋር ደግሞ ሁለት የመደመር ምልክቶች አሉ። እነዚህ ሁለት የመደመር ምልክቶች ምን ኢንዲኬት ያደርጋሉ የሚለውን እናያለን። በመጨረሻም fully what is C++ and the advantages of C++ የሚለውን ነው የምናየው። سي بلس بلس من دنو ميلون كما يتاچن بفيت ويم دمو يمدمر ملكتوچنا سي من دنو ميلون كما يتاچن بفيت سي بلس بلس ان ديفلوب ياراگو بروغرامر مان نو ميلون بيجرن ستروستراب تبلو يتراط هي بيجرن ستروستراب ميبالو بروغرامر تلايو كامپانيوچ لاي ويم دمو سوفت وير ديفلوبمنت كامپانيوچ لاي تقطرو يسرا ينبر سو نو بي اتش دي تيسيسون سي سرا የተለያዩ ፕሮግራሚንግ ላንጉዌጆችን ያነብ ነበር። ዱሪንግ ዛት ታይም ሲሙላ የሚባለው ላይ ፕሮግራሚንግ ላንጉዌጅ ላይ አንድ ቤስት ፊቸር ያገኛል። ሲሙላ የሚባለው አሁን ይሄ ፕሮግራሚንግ ላንጉዌጅ ነው። ስለዚህ ቤስት የሚባለው ፊቸር ምንድነው? የሲሙላ በኦብጀክት ኦሪየንትድ ፕሮግራሚንግ ፓራዳይግምን መከተሉ ነው። የሲሙላ ቤስት ፊቸር ብሎ ያገኘው ምንድነው? የኦብጀክት ኦሪየንትድ ፕሮግራሚንግ ፓራዳይግም መከተሉ ነው። ስለዚህ ከዚህ ኦብጀክት ኦሪየንትድ ፕሮግራሚንግ ፓራዳይግም ከሚከተለው ሲሙላ ላይ ያገኘው ቤስት ፊቸር ምን ተብሎ ይጠራል? ክላስስ ተብሎ ይጠራል። እዚህ ላይ ክላስስ የምትባል አንድ ቤስት ፊቸር ወይም ደግሞ ጥሩ ጎን የሚባል አግኝቷል። ስለዚህ ይሄን ክላስስ የሚባለውን ቤስት ፊቸር ከምን ላይ ነው ወስዶ አድ ማድረግ የፈለገው? ሌላ አንድ ፕሮግራሚንግ ላንጉዌጅ አለ፣ ሲ የሚባል ፕሮግራሚንግ ላንጉዌጅ። ስለዚህ ሲ የሚባለው ፕሮግራሚንግ ላንጉዌጅ ላይ ምን ነው ወስዶ አድ ያደረገው? ክላስስ ምትላት ነው። ስለዚህ ሲ የሚባል ፕሮግራሚንግ ላንጉዌጅ ከዚህ በፊት ኢንቨንት ተደርጓል ወይም ደግሞ የተለያዩ ፕሮግራሞችን ወይም ደግሞ የተለያዩ ሶፍትዌሮችን ዲቨሎፕ ለማድረግ ሲጠቀሙበት ነበር። ነገር ግን እዚህ ሲሙላ 67 የሚባለው ፕሮግራሚንግ ላንጉዌጅ ላይ ደግሞ የአንድ ቤስት ፊቸር አለ። ያ ቤስት ፊቸር ክላስስ ነው። ስለዚህ ሲ የሚባለው ላይ ክላስ፣ ሲ የሚባለው ላይ ፕሮግራሚንግ ላንጉዌጅ ክላስስ ምትላትን ቤስት ፊቸር ወስዶ አድ አደረገ ማለት ነው። ቢኮዝ እነዚህ ክላሶች ዘ አር ዘ ቤዝስ ኦፍ ፎር ኦብጀክት ኦሪየንትድ ፕሮግራሚንግ። ስለዚህ ሲ የሚባለው ላንጉዌጅ ላይ ክላስን ሲጨምረው ስሙ ምን ሆነ? ሲ ዊዝ ክላስስ እያሉ ማንበብ ጀመሩ ሰዎች። ምን አሉት? ሲ ዊዝ ክላስስ ይሉታል። ሱፐር ሴት ኦፍ ሲ፣ ዋን አፖን ሲ ኤንድ ሶ ኦን እያሉ የየራሳቸውን ፊቸር ወይም ደግሞ ማንበብ ጀመሩ። ስለዚህ ሁሉም ተመሳሳይ የሆነ ስም እንዲጠቀም ወይም ደግሞ ተመሳሳይ የሆነ ፕሮሲጀር እንዲከተሉ ምን ተባለ? ሲ ፕላስ ፕላስ ተባለ። ሲ ፕላስ ፕላስ። እነዚህ ሁለት የመደመር ምልክቶች ምንድነው ኢንዲኬት የሚያደርጉት? ስለዚህ ሲ ከዚህ በፊት የነበረ የፕሮግራሚንግ ላንጉዌጅ ስም ነው ብለናል። ከዚህ ፕሮግራሚንግ ላንጉዌጅ ላይ ከሲሙላ 67 ላይ ቤስት ፊቸር አመጣ፣ ክላስ የሚባል ፊቸር አደረጎታል። ስሙን ምን አለው? ሲ ዊዝ ክላስስ። አንዳንዶች ሲ ዊዝ ክላስስ ይሉታል፣ አንዳንዶች ሱፐር ሴት ኦፍ ሲ ይሉታል፣ አንዳንዶች ዋን አፖን ሲ እያሉ ይጠሩታል። ስለዚህ ኮመን የሚያደርግ ስም አስፈለገ። ይህን ኮመን የሆነ ስም ክሬት ሲያደርጉ ሲ ላይ ሁለት የመደመር ምልክቶችን አዳረጉ። እነዚህ ሁለት የመደመር ምልክቶች ኢንዲኬት የሚያደርጉት ምንድን ነው? ሲ የሚባለው ላይ ፕሮግራሚንግ ላንጉዌጅ አንድ ፊቸር ነው የተጨመረው የሚለውን ኢንዲኬት ለማድረግ ነው። ስለዚህ ሁለት ኢንክሪመንቶች ምንድን ነው ኢንዲኬት የሚያደርገው? ኢንክሪመንት ዘ ቫልዩ ባይ 1 ነው። ለምሳሌ አሁን አንድ ከነበረ አንድ ከጨመርሁት ወይም ደግሞ ባንድ ኢንክሪመንት ካሆነ ሁለት ይሆናል። ዘ ሴም ቲንግ ሲ የሚባለው ላይ ፕሮግራሚንግ ላንጉዌጅ የተጨመረ አንድ አዲስ ፊቸር ብቻ ነው የሚለውን ኢንዲኬት ለማድረግ ፕላስ ፕላስ ኦፕሬተሯ አደረጓት ማለት ነው። ስለዚህ ሁለቱም የመደመር ምልክቶች ቫልዩ ባንድ እየጨመረ ወይም ደግሞ ከሲ የሚባለው ላይ ባንድ ነው የጨመረ የሚለውን ኢንዲኬት ለማድረግ ነው። አመጣጡንና ለምንድን ነው ሲምቦሎች የሚለውን ካየን በኋላ ዋት ኢዝ ሲ++ የሚለውን ዲፋይን እናደርጋለን። በባለፈው ቪዲዮ
types of programming language لاي high level language لاي C++ high level language نو بلنات لذي C++ is a high level language general purpose compiler based نا object oriented programming language نو بلن define ماردك انشلالن سلذي high level language يالو لمن دنو programون ويم دمو source code اتشن من صفو ب human understandable code now ziga demo general purpose ilal general purpose indicate miyaregu general usage un no c++ in bemetekem yetelayyu taskochin masrat inchilalen kenezihim ust by using c++ we can design yemejemerew c++ in bemetekem operating system develop mareg ichalal weyim demo design mareg ichalal lemsale windows operating system linux operating system dos operating system ochin ዲዛይን ማድረግ እንችላለን ሌላኛው ኤዲተሮችን ዲቨሎፕ ማድረግ እንችላለን ሲ++ ፕሮግራሚንግ ላንጉዌጅን በመጠቀም ለምሳሌ ኖት ፓድን መውሰድ እንችላለን ወርድ ፓድን ማይክሮሶፍት ወርድ ማይክሮሶፍት አክሰስ እነዚህ ሁሉ ሶሪ ኤምኤስ ወርድ ሌላኛው ዩዘር ቱ ዲቨሎፕ ኮሜርሻል አፕሊኬሽን ባንክ አፕሊኬሽን ሊሆን ይችላል shopping application hotel application ride application ዎችን እነዚህንም ዲዛይን ለማድረግ ይጠቅመናል ሌላኛው ዳታቤዝ ሶፍትዌሮችንም ዲቨሎፕ ለማድረግ እንጠቀምበታለን oracle mysql sql server mongodb and so on ትራንስሌተሮችን ዲቨሎፕ ማድረግ እንችላለን በባለፈው ቪዲዮ ላይ language translation program ላይ ሶስት አይነቶች አይተናል assembler compiler እና interpreter ስለዚህ እነዚህን programming language and band programming language ጻፉትን ወይ ላይ convert ለማድረግ translatorዎች አስፈልጉናል ስለዚህ translatorም develop ለማድረግ ይጠቅመናል በሚቀጥለው ቪዲዮ basic structure of C++ program ሚለውን እናያለን እስከዛ ሰላም ሁኑ